ሰይጣን በኔ ህይወት ላይ እና በቤተሰብ ህይወት ላይ በጣም ጫና አድርጎ ነበር። እኛ ለናታችን 12 ነበር፣ ግን ከ12 9 ወንድሞች ጨርሶብኛል። በመጨረሻ ደግሞ እናቴን ወሰዳት። 9 ወንድሞቹን ጨረስኩኝ፣ እናቱንም ደገምኩኝ። አሃ ገላል። 9 ወንድሞቹን ጨረስኩኝ። 9 ወንድሞቹን። አዎ። ግን እኔን ደግሞ መንጃ ፈቃድ ትምህርት ቤት ተመስግቤ ተምሬ ጨርሼ ኮምፒውተር ልፈተን ስል ኮምፒውተር 4 ጊዜ ወደኩኝ። ለምንድን ነው ብዬ ጥያቄ ሆኖብኝ በጣም ተጨንቄ ነበረ። እና የሆነ ስራም ሰራ ነበረ፣ ያ ስራም ተዘጋ። ለአራት ወር ጭንቀት ውስጥ ነበርኩ። የእግዚአብሔር ሰው ደረሰ። መንፈሱ ከለቀቀኝ በኋላ አቅፎኝ ሁለት ነገሮችን አለኝ። እኔ ስነ ወርቅ መንግስቱ ይባላለሁ። የመጣሁት ከ15 ቀበሌ ነው። እግዚአብሔር በዚህ አናውንቲንግ ቲቪ በጣም ለእኔ ትልቅ ነገር ነው ያደረግልኝ። ስመጣ አስታውሳለሁ፣ እዛች አካባቢ ነበር የተቀመጥኩት እና በምን እንደመጣው አላውቅም። በእግሬ ይሁን ምን እንደወጣ አላውቅም፣ ግን እዛ ጋር ወድቄ ራሴን እዛ ጋር አገኘሁት። ከዛ ሰይጣን በኔ ህይወት ላይ እና በቤተሰብ ህይወት ላይ በጣም ጫና አድርጎ ነበረ። እና እኛ ለእናታችን 12 ነበር፣ ግን ከ12 9 ወንድሞች ጨርሶብኛል። በመጨረሻ ደግሞ እናቴን ወሰዳት። 9 ወንድሞቹን ጨረስኩኝ፣ እናቱንም ደገምኩኝ። አሃ ገላል። 9 ወንድሞቹን ጨረስኩኝ። 9 ወንድሞቹን። አዎ። ግን እኔን ደግሞ መንጃ ፈቃድ ትምህርት ቤት ተመስግቤ ተምሬ ጨርሼ ኮምፒውተር ልፈተን ስል ኮምፒውተር 4 ጊዜ ወደኩኝ። ለምንድን ነው ብዬ ጥያቄ ሆኖብኝ በጣም ተጨንቄ ነበረ። እና የሆነ ስራም ሰራ ነበረ፣ ያ ስራም ተዘጋ። ለአራት ወር ጭንቀት ውስጥ ነበርኩኝ። ከዛ አንድ እህት አለች፣ ያው አሁንም እዚህ ጋር ነች። እሷ የሆነ ቦታ ወስደሃለሁ፣ እኔም እዛው ስለሆንኩኝ እዛ አናውቲንግ ቸርች ቲቪ እዛ ወስዳለሁ አለችኝ። እና እሷ ማክሰኞ ቀን ደርሶ መቼ እንደምትወስደኝ ጉጉት ውስጥ ነበርኩኝ። እና በቃ ማክሰኞ ለመድረስ በጣም ቸኩዬ ነበረ። እና ይኸው እህታችን እዛ ቁጭ ብላለች፣ እሷ እዚህ ይዛኝ መጣች። ከዛ እስራት ከዛ ችግር ተፈታው። ከዛ ከተፈታሁት በኋላ በጣም የእግዚአብሔር ሰው ደረሰ ለእኔ። መንፈሱ ከለቀቀኝ በኋላ አቅፎኝ ሁለት ነገሮችን አለኝ። በአንድ ዓመት ውስጥ ትልቅ እድገትን ታድጋለህ፣ በእግዚአብሔር ቤት ታገለግላለህ፣ ጨምሮም ታገባለህ አለኝ። ዘወር ብዬ ሳይ ያሳለፍኩትን ያበጣ ጉርባት ጎድጓድ ገደሉን ማመድ ሳነኛል ኃይልክ ታገኝ ለካስ ሻዳዩ ደግፎኝ ቆም ያለ ስሞን አገብራል። እኔ ግን በራሴ እሱ እንደዛ ስለኝ ውስጤን አላመንኩትም። ማለት ምን እያለኝ ነው? እኔ እንኳን ለማግባት እንኳን ለማገልገል አንድ ሰው ለመሆን ራሱ በጣም አስቸጋሪ ጊዜ ነበረ። ከዛ እንደዛ ስለኝ ተገረምኩኝና ወደ ቤት የገባው። ከዛ ወደ ቤት ስገባ እዚህ ጋር የተጸለየበት ጨው ስለነበረ ያንን ጨው ሰጠኝ። ወሰድኩኝና ወደ ቤት የገባው። ከገባው በኋላ ስራ ለአራት ወር ተዘግቷል። ከዛ ያንን ጨው የሆነ ስራ ኩሩፍቱ ሪዞርት ነበረ፣ እዛ ብዙ ጊዜ ጠየቅኩኝ፣ 7 ምናምን ተመልሼ ያንን ጨው ኪሴ ውስጥ አረግኩኝና ሄድኩኝ። በእምነት ሲሄድ የጠየቁኝን ሁሉ ትተው ግባ ብሎ ቀጠሩኝ። አሁን እዛው ይኸው
አመት ከመናይ ሞልቻለሁ እዛ ስራ ውስጥ እየሰራው ነው እና ይሄንን ታምራት ልናገር ስለፈለኩኝ ነው እና በሙሎንጌል ቤተክርስቲያን ጌታን እዛ ተቀብዬ ነበር መንፈሱ ሁሉ ቦታ ያስቸግረኝ ነበር እወድቃለሁ እነሳለሁ እወድቃለሁ እነሳለሁ ልብሶቼ እንዳለ ተበጣጥሶ አለቁ እና በጣም ስቃይ ሆኖብኝ ነበር እዚህ መጥቼ ከዛ ስራት ከተፈታው ቀን ጀምሮ በቤተክርስቲያን በሙሎንጌል ቤተክርስቲያን ማገልገል ጀመርኩኝ አሁን በቃል በወንጌል አገለግላለሁ በ24 ያለፈው ሐምሌ 24 ላይ ሰርጌ ነበር እና አግብቻለሁ እና ደስ ብሎኛል ግሎሪ ክብር ለእግዚአብሔር ይሁን አሜን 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 ኢየሱስ ክርስቶስ የተባረከ ይሁን ደግሜ ልበለው ግዴለም አጋንንት ውስጣችሁ አንዳንድ ሰው ውጣ እዚ በቃ ውጣ ብቻ ነው በቃ አጋንንቶቹን ጨረሳቸው ከዚህ ታሪክ ጀርባ አንድ ሌላ አለ መንፈሱ ሲወጣ ርስት ነው ትቶ የሚወጣው አሜን ይኸው የተያዘበት ነገር ዘርማን ዘሩን ያዘ በዚህ ላይ ደግሞ ብዙ ሰዎች ተመላላሽ ታካሚ ናቸው በየሄዱበት ነው የሚጮሁት እዚህ መጣው ብዙ ቦታ እየሄድኩ ስጮህ ልብሴ ሁሉ አለቃል መጣው አንዴ ተፈተዋል አለቀ እስኪ አንድ ሰው አሜን ይበል ከዛስ ሰባት ጊዜ አመልክቼ ነበር እዛ ኩሪፍቱ እሱ የጠራው ቦታ አልቀጠሩኝም ከዚህ የተጸለየበትን አኖይንቲንግ ሳልት ይዤ ሄድኩ የዛን ቀን ተቀጠርኩ እስካሁን አመት ከመናመን ነውል ታገባለ ብሎ የነበረ ሐምሌ ላይ አገባዋል ምን ቀረ ታዲያ እስቲ ተነሱ ቁሙና ለጌታ እንደገና እንደገና ዛሬ anybody who seek here miracle የሱን ታምራት የሚፈልግ ሰው እዚህ እስካለ በጌታ በኢየሱስ ክርስቶስ ስም ጸልያለሁ ታምራታችሁ እጃችሁ ገባ ዛሬ በኢየሱስ ስም ታምራት እጃችሁ ገባ ዛሬ በኢየሱስ ስም ተቀበሉ ታምራታችሁ እግዚአብሔር አምላክ ይባረክ እንዴት የሚደንቅ ደግሞ ቢቻል አገልጋይ ሆኛለሁ አለ እግዚአብሔር አገልግሎትን ይባርክ ቤተሰቦችን ዘሮችን ተወርሳለህ እግዚአብሔር ይባርክ እልልታ ያለው ሰው ለጌታ እልልታ ጭብጨባ እየሰጠ ይቀመጣል ሃሌሉያ የሚደንቅ ነው ኢየሱስ ይባረክ አርጉልኝና አንድ የምጨምሮ ነገር አለ ማለት እኔ ቤተሰቦቼ አባቴ ቄስ ነው አጎቴ ቄስ ነው ወንድሜ ዲያቆን ነው አሁንም ወንድሜ ዲያቆን ነው እንደውም አንድ ወንድሜ ቀስሷል አሁን በቄስ ላይ ናቸው ዘሮቼ በሙሉ ቄስ ነበሩ እኔም ዲያቆን ነበርኩኝ ነገር ግን እግዚአብሔር ያ ህይወት ያንተ አይደለም ስላለኝ እዚህ አመጥቶኛል አሁን እኔ በዚህ ደብረዘይት ከተማ ላሉ ሰዎች ነው መናገር የምፈልገው ማለቴ ጎሮቤት እዚ ጎሮቤት ደብረዘይት ርቆ አይደለም ሰው ክፍለ ሀገር አማራ ክልል ሄዶ በሰው ለማሰራት ብዙ ብሮችን አውጥቶ ያሰራል ነገር ግን በእኛ ጎሮቤት እዚ ደብረዘይት መካከል ከተማ ላይ እግዚአብሔር ትልቅ ነገርን እየሰራ ነው እና በዚህ ካሜራ መናገር ፈልጋለሁ ሁሉም ሰው ወደዚህ ቤተክርስቲያን መጣችሁ እንደኔ ጥሩ እድል ከእግዚአብሔር እንድትቀበሉ እመኛላችኋለሁ እና አንድ ነገር ደግሞ ነብይ ደረሰን በጣም ወደዋለሁ ከቤተሰቤ ውስጥ አንድ ሰው ነው የሚመስለኝ ማለት ከሽጋ እንደተገነጠለ ነገር ነው የሚመስለኝ ሃሌሉያ አሜን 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 ጌታ ኢየሱስ ዘመንን ይባርክ እኔ ራሱ እናንተ ቤተሰብ ውስጥ አለው በቃ አሜን ጌታ ይባርክ አሜን ገባውበት በቃ አንድ ሰው አሜን አይልም ያው አሜን ዛሬ ጸልይላለሁ የእግዚአብሔር ቅባት የምትቀበልበት ቀን ነው አገልግሎት ይሰፋል እየተራመድኩሉ ዘሮችን ተወርሳለህ አሜን ይሄ ጨለማ ከላያቸው ላይ ይመታል አሜን እግዚአብሔር ይባረክ በኢየሱስ ስም አሜን አሜን እግዚአብሔር ዘመንን ይባርክ እያጨበጨባችሁ ሸኙ ተባረክ ወንድማችን ጸልይላለሁ አይንን ጎበዝ ያያዛችሁ አዝዣችኋለሁ አሁን በጌታ በኢየሱስ ክርስቶስ ስም የቆየው ነኝ ባካችሁ ተውኝ ስንት አመት ቆይታል ስንት አመት ሳይወለድ ነበርኩኝ ሳይወለድ ገና ከማጸን ያስከው ዘጠኝ ወንድሞቹን ጨረስኩኝ ከዘጠኝ ወር ጀምሮ ይዛዋል እናቱንም ደገምኩኝ አሃ ገላል ዘጠኝ ወንድሞቹን ጨረስኩኝ ዘጠኝ ወንድሞቹን አዎ ዘጠኙንም ገደልካቸው አክስቶቹንም ጨመርኩኝ አክስቶቹንም ጨመርኩ ሶስት አክስቶቹን ጨመርኩኝ ሶስት አክስት ዘጠኝ ወንድም አዎ አሁን እሱ ምን ልታርገው ነው እሱን አባቱ ቄስ ነው አሃ ወንድሙ ቄስ ነው አሃ ታላቅ ወንድሙ ዲያቆን ነው አሃ እሱም ዲያቆን ነበር ኦኬ በዲያቆን ያቃጥለኛል ቀድስ ነበር ኦኬ ከሱ አባርዬ በጫት በሽሻ በሴቶች በተለያየ ነገሮች እንድሳከልና ማኪና ተመረው እንድጨፈልቀው ነበር ግን ካገሩ ወጥቶ
አንድ የማይረባ የሚያቃጥል ሰፈር ገባ እና አመልጦኝ ነበር እና አገኘሁት። አሁን ደሞ ልትገለው ትላንትና ማታ ሲያገጀ ቅጆ ደረሰ ጋይዳሎ ብሎ ተናገረ። ይሄንን ደረሰን አላቀው አታቀው አታቀው አዎ አታቀው እሱ ጋይዳሎ ባለ አለ እሱ አለ አታቀው ደረሰን አታቀው ማለት አላቀው አትፈልገውም ግን እሱም ማይታትፈልግ እሱም ባዩት ያቃጥለኛል። ኦኬ ማይታትፈልግም አዎ ኦኬ። ይሄ ልጅ ወደፊት ያማረ ትልቅ ሰው በስልጣን የምሾም ይሆናል። ባባቱ በዘመዶቹ ፊት የምከበር ነበር። ግን እኔ ልገለው ፈልጋለሁ። አንተ ልትገለው ትፈልጋለህ? ልክ እንደ ዘጠኝ ወንደሞቹ። አዎ ልገለው። አዎ ኦኬ። ሰዓታ አልቆ አላሁ በናዝሬቱ ጌታ በኢየሱስም ሁለታችሁም ልቀቁና ተነስ ወንድሜ፣ አይዞ አይዞ አይዞ። እስኪ ወንድሜ ከየት ሀገር ነው የመጣኸው? ከወፉ። ወፉ ወፉ ወዴት ነው? ከዚህ በላይ በዚህ ጋር ገጠር ነው። ገጠር ከተማ ነች። ኦኬ። እኔ የምለው ማን ነው ስምህ? ስኖርቅ። ስኖርቅ፣ አንተ ጌታ ይባረክ። ዘጠኝ ወንድሞችን ምን አድርገን የገደልከው? እኔ ነኝ የገደልኩት አልክ? አሁን አልገደልኩም። አራ ዘጠኝ ወንድሞችን ገደልኳቸው አልከኝ። አሁን ነው እኮ ያልከኝ። አሁን እዚህ ጋር ከዛ ሶስት አክስቶቹንም ገደልኳቸው። አሁን ደግሞ በቃ ብዙ ስራ ነው መሰራው ያል አንተ ነህ የነገርከኝ። አሁን እኔ አላልኩኝ ደ አሁን አላለም። አሁን ይኸው ህዝቡ ሁሉ ምስክር ነው። አሁን አላልክም? አላልኩኝ። ምክንያቱም አንተ አልገደልክም። እኔ ሶስት ወንድሞች ብቻ ነው ያሉኝ። ከዚህ በላይ የማውቀው ነገር የለም። ኦራጋራ ይኸውልህ፣ እላይ ላይ ብዙ ሰው ገድያለሁ የሚል ወንድሞቹን ገድያለሁ አክስቶቹን ገድያለሁ የሚል መንፈስ ላይ ነበረ። እድሉን አበላሻለሁ የሚል ብዙ መንፈስ። ኢየሱስ ክርስቶስ ስለ አንተ በመስቀል ላይ የተሰቀለው ጌታ ዛሬ ነፃ አውጥቶሃል። አሜን፣ አሜን፣ አሜን። ሰይ ይኸውልህ፣ ይኸውልህ፣ ጌታ ይባረክ። ሰውን ሊጨርስ ነው። ከዚህ እዛ እኮ እንዴት እየተፈናጠረ እንደሄደ አይታችኋል። አባት ሆይ እንዲቀቡ ጸልያለሁ። ኃይለኛ የእግዚአብሔር እሳት በኢየሱስ ክርስቶስም በላያቸው ላይ ይሆን። ጠብቃቸው። ጂሰስ ዘወር በየሳይ ያሳለፍኩትን ያበጣ ጉርባት ጎርጓድ ገደሉን ማመድ ሳነኛል ኃይልክ ያገኘ ለካስ ሻዳዩ ደግፎኝ ቆሜያለ ስሞን አገብራል ዞር ብዬ ሳዬ። በየጊዜው የምንለቃቸውን ቪዲዮዎችና የተለያዩ መረጃዎችን ለመከታተል ፕሮፌት ደረሰ ላቀው ህዝባር አኖይንቲንግ ቲቪ የሚለውን የፌስቡክ ገጻችንን ላይክ እና ፎሎ ያድርጉ። እንዲሁም ፕሮፌት ደረሰ ላቀው ህዝባር አኖይንቲንግ ቲቪ ወርልድ ዋይድ የሚለውን የዩቲዩብ ቻናላችንን ሰብስክራይብ ያድርጉ። በየጊዜው የምንለቃቸውን የተለያዩ ቪዲዮዎች በሰዓቱ ቀድሞ እንዲደርሱዎት ደግሞ የደወል ምልክቱን ይጫኑ።